ማሳሰቢያ፣ ይህን ቪዲዮ የመፍራትና በፍርሃት እንቅልፍ የማጣት ችግር ያለባችሁ እንዲሁም ህፃናት ባታዩት ይመከራል። አሁን የምነግራችሁ አምስት አስፈሪ ታሪኮች ተረት ወይም ልቦለድ ሊመስሏችሁ ይችላሉ። እውነቱ ግን እነዚህ አምስቱም ታሪኮች በእውነተው ዓለም የተከሰቱ እውነተኛ ታሪኮች ናቸው። ሰላም ሰላም ውድ ተከታታዮቻችን፣ ይህ በአለም ላይ የተከሰቱ አስገራሚና አስደናቂ ነገሮች የሚቀርቡበት ቻናል ስለሆነ ሰብስክራይብ በማድረግ ቤተሰብ ይሁኑ። ቪዲዮውን ላይክ በማድረግ ጀምሩት፣ ሼር ማድረግ እንዳትረሱ። የ13 አመት ልጅ ነበርኩ። ክፍሌ ከሁሉም ቤተሰቦች የተለይቶ የላይኛው ፎቅ ላይ ነበረ። አንዳንዴም የመፍራት ችግር ያጋጥመኛል። በዚያም ምክንያት ብዙ ጊዜ ማታ ማታ በፍርሃት መተኛት አልችልም ነበር። የአንድ ቀን ክስተት ግን ይበልጥ ጎርቶኝ አልፏል። ታዲያ ነገሩ እንዲህ ነበረ። በአንድ ቀን ማታ ዝናብ በኃይል እየዘነበ እያለ በድንገት ከእንቅልፍ የባንኝ እነሳለሁ። ሰዓቱንም ሳየው ከሌሊቱ 6 ሰዓት ሆኗል። በዚያ ጊዜም በማላውቀው ምክንያት ትልቅ ፍርሃት ይወረኛል። ከዚያም ዞር ስል አልጋዬ ጠርዝ ላይ ክብ ነገር እመለከታለሁ። ጥላም ይመስለኛል። ብዙ ሳልቆይ ግን ኮፍያዬ እንደሆነ እረዳለሁ። ምክንያቱ ደግሞ ኮፍያዬን ብዙ ጊዜ አልጋዬ ጠርዝ ላይ አኖር ስለነበር ነው። ታዲያ ከዚያ በኋላ ራሴን አረጋግቼ ተኛለሁ። ቢሆንም ግን ከግማሽ ሰዓት በኋላ ዳግመኛ ከእንቅልፌ ባነንኩ። በዚያ ቅጽበትም ዳግመኛ በዚያ ክብ ነገር ደነገጥኩ። አሁንም ግን ኮፍያዬ ነው ብዬ ዳግመኛ ተረጋግቼ ተኛው። በዚህ ግን አላበቃም ነበር። ዳግመኛም ከግማሽ ሰዓት በኋላ ዳግመኛ ከእንቅልፌ ባነንኩ። አሁንም በዚያ ክብ ነገር ተደናገጥኩ። አሁንም ደግሞ ተረጋጋው። በአሁነኛው ግን ዳግመኛ አልተኛውም ነበር። ምክንያቱ ደግሞ ውሃ ጠምቶኝ ስለነበር ነበር። ውሃ ፈልጌም እጄን በጎን በኩል ወደ ጠረጴዛው ዘረጋሁት። ውሃ ፈልጌ የዘረጋሁት እጄ ግን ያገኘው ሌላ ነገር ነበር። እሱም ኮፍያዬ። በዚያ ቅጽበት ልቤ ለሁለት የተተረተረ ያህል ተሰማኝ። ቶሎም ተነስቼ መብራቴን ላበራው ስል ዳግመኛ ካልጋዬ ላይ ወደቅኩ። ቢሆንም ግን ቶሎ ብዬ ተነስቼ የአልጋዬን መብራት አበራሁት። በዚያ ቅጽበትም ካልጋዬ ጠርዝ ከቆመ ሰው ላይ አይን ላይን ተጋጠም። ወዲያውኑም ጉሮሮዬ እስከቻለው ድረስ ጮኩኝ። በድንጋጤም እየሮጥኩ ሰውየውን አለፍኩትና ደረጃውን መውረድ ጀመርኩ። ሰውየው እየተከተለኝ እንደሆነ ልቤ እየተሰማው አባቴ ክፍል ሄድኩና ነገሩን ሁሉ ለአባቴ የነገርኩት። አባቴም ካልጋው ስር ያለውን ዱላ ወጥቶ ወደ እኔ ክፍል ሄደ። ብሄድም ግን ሰውየውን አላገኘውም ነበር፣ ምክንያቱም አርፍዶ ነበር የደረሰው። ከአብዛኞቹ ጓደኞቼ ጋር አንድ ሰፈር ነው ያለ ነው። ሁሌም በየሳምንቱ መጨረሻ ምሽት ላይ አኩኩሉ እንጫወታለን። ቢሆንም ግን ከቤቱ ጓሮና ከአካባቢው ውጭ ከጀርባ ካለው ደን ውስጥ መደበቅ እንደማይቻል ሕግ አውጥተናል። እኔ ግን ሁሌም ተይዤ አላውቅም፣ ምክንያቱም ሁሌም የምደበቀው አንድ አይነት ቦታ ነው። ቦታውም ጫካው ውስጥ ካለው ያረጀ በርሜል ጀርባ ነው። በአንድ ቀን ግን የተፈጠነው ነገር አስደንግጦኛል። ታዲያ እንደ ወትሮ በሳምንቱ መጨረሻ ምሽት ላይ አኩኩሉ እየተጫወትን እያለ እኔ በተለመደው ቦታ እደበቃለሁ። ታዲያ ከትንሽ ደቂቃዎች በኋላ የእግር ኮቴ ከጫካው ይሰማኝ ይጀምራል። መብራት ስላላየሁም ጓደኞቼ የተደበቁት ይሆናሉ ብዬ ስማቸውን በሹክሹክታ እጣራ ጀመርኩ። ታዲያ በቅጽበት የኮቴው ድምፅ ሲሰማኝ የነበረው አሁን የሩጫ ድምፅ እየተሰማኝ ወደ እኔ የሚቀርብ ነገር እንዳለ ገባኝ። ወዲያውኑ በፍጥነት ከጫካው እየሮጥኩ ወጣሁና ከጓሮ ሁኜ መከታተል ጀመርኩ። ቢሆንም ግን ማንም ሰው ከጫካው አልወጣም ነበር። ታዲያ በድንገትም ጓደኞቼ ስሜን ሲጠሩ ይሰማኝ ጀመር። ታዲያ እየሮጥኩም ወደ እነሱ ስሄድ የሁሉም ቤተሰቦች የኔንም ጨምሮ ተሰብስበው ተመለከትኳቸው። ወላጆቼም እኔን ሲያዩ ከጭንቀት ወጥተው እፎ እያሉ ይመስላሉ። አንድ ነገር እንደተፈጠረ ገባኝ። ወደ ቤተሰቦቼም ስሄድ ቤተሰቦቼ በዚህ አካባቢ
አንድ ፖሊስ እንዳለፈና በቦታው አንድ በልጆች ላይ ጥቃት የሚፈጽም ግለሰብ መታየቱን ተከትሎ ሁሉም ልጆች ከቤት እንዳይወጡ አሳስቦ እንደሄደ ነገሩኝ። እኔም ለወላጆቼ የሆነውን ነገር ሁሉ ነገርኳቸው። ወላጆቼም በመደናገጥ ለፖሊሶች ደውለው አመለከቱ። አሁንም ግን ያ ግለሰብ ይያዝ የማውቀው ነገር የለም። ብቻ ያን ጊዜ ሳስበው በጣም ያመኛል። እንዲያውም በዘይ ኑሮ ምን እንደሚያረጋ ሳስበው ደግሞ በጣም ይዘገነነኛል። ይህን ነገር ገና ሳስበው ያስደነግጠኛል። ነገሩ እንዲህ ነበር። ገና ስራ ፈላጊ ያለው የስራ ኢንተርቪው አድርጌ የሁለት ሰዓት ገደማ መንገድ አቋርጬ ወደ ጓደኛዬ ቤት ለማረፍ ሄዳለሁ። ታዲያ በዛ ጊዜ ስራውን እንዳገኘው ስለተነገረኝ በደስታ በጓደኛዬ ቤት ውስጥ ደስታዬን አከብራለሁ። በዚያ ጊዜ አንዳንድ ጓደኞቼ ነበሩ። በየሌሊቱ ልዩነት ግን አንዳንድ አዲስ መልኮችን እመለከታለሁ። ቢሆንም ግን የጓደኛዬ ጓደኞች ናቸው ብዬ አልፋቸዋለሁ። ከዚያም ሁሉም ሄዶ እኔም ሁሉም እንደሄደ ሳስተውል ደረጃዎችን ወጥቼ ወደ ሽንት ቤት ሄድኩኝ። ታዲያ ተጸዳድቼ ፊቴን መታጠብ ስጀምር በቀኝ አይኔ በኩል የሆነ ነገር እንዳለ በመስታወት ተመለከትኩ። ዞር ብዬም በከፊል የተከፈተውን በር ስመለከት በክፍተቱ ወደ እኔ የሚያፈጥ አንድ አይን ተመለከትኩ። ወዲያውኑ ስለደነገጥኩ በቅጽበት አዳልጦኝ ወደቅኩ። ከዚያም በፍጥነት ተነስቼ ጓደኛዬን ጠራሁት። ታችኛው ኪችን ላይ ሆኖ ሲመልስልኝ ሰማሁት። በዚያ ቅጽበትም እሱ እንዳልሆነ ተረዳሁ። ከደቂቃዎች በኋላም እንዲያው እሱ ከሆነ ብዬ ወደ እሱ ሂጄ ጠየቅኩት። እሱ እንዳልሆነም ነገረኝ። ነገሩን ትንሽ ስለጠጣው ወዲያውኑ ተውኩት። ከዚያም ወደ እንግዳ ማረፊያ ክፍልም ሂጄ አልጋው ላይ ተንጋለልኩ። በመከራም የአልጋ ልብስ ውስጥ ገባሁ። ወዲያውኑም እንቅልፍ ወሰደኝ። ስንት ሰዓት እንደሆነ ባላውቅም በድንገት ግን ከእንቅልፍ የነቃሁ። ገና ሌሊቱ አላለፈም፣ ክፍሉንም ዝምታ ወጥቷል። ይባስ ብሎ ደግሞ እየጠጣሁት ራሴን እያመመኝ ነው። እግሮቼም ካልጋው ውጭ ተዘርግተው ነበር። ወዲያውኑ አንድ ቀዝቃዛ ነገር እግሮቼን ጨምድዶ ያዘኝ። ወዲያውኑም ልትረዳኝ ትችላለህ የሚል ድምፅ ሰማሁ። በዚያ ቅጽበትም በጣም ጮኩኝ። ወዲያውኑም ካልጋዬ ተነስቼ በፍጥነት እየሮጥኩ ወደ ጓደኛዬ ክፍል ሄድኩ። እናም አብረን ሆነን ወደ ፖሊስ ደወል። ብዙም ሳይቆዩ ፖሊሶች መጡ። ካልጋው ስር ያለውን ነገር ሲያዩትም በሱሶች የተጎዳች 40 ዓመት ገደማ የሆነች ሴት አገኙ። ቤት ውስጥም ዝም ብላ ገብታ ቁም ሳጥን ውስጥ እንደተደበቀች አምናለች። ታዲያ እኔም እሷ ባትነግረኝም መጸዳጃ ቤት ሁኜ የተመለከቱኝ አይኖች የእሷ ናቸው ብዬ እስከ ዛሬ ድረስ ደምድሜ አምኜ ኖራለሁ። ጊዜው የክረምት ወቅት ነበረ። ከጓደኞቼ ጋር ሁኜ ለመዝናናት ወጥቼ ነበር። ጥራት ባላቸው ሆቴሎችም ትንሽ ቀናትን አሳልፈናል። በሶስተኛው ቀን እኩለ ሌሊት ላይ ግን ውሃ ለመጠጣት ካልጋዬ ተነስቼ ያጋጠመኝን ነገር አልረሳውም። ነገሩ እንዲህ ነበር። በሶስተኛው ቀን እኩለ ሌሊት ላይ ውሃ ለመጠጣት ካልጋዬ ተነስቼ ወደ ኪችን እያለፍኩ እያለ በሩ መንኳኳት ጀመረ። በዚያ ቅጽበትም ከየት መጣ ሳይባል ፍርሃት ወረረኝ። በሩን ከመክፈት ይልቅም ምናልባት ዝም ብለው ይሄዳል ብዬ አሰብኩኝ። መኪናዬ ከቤቴ ውጭ ስለቆመ ቤት ውስጥ ሰው እንዳለ ሳያውቅ የቀረ አይመስለኝም። በዚያ ቅጽበት ብዙ ሀሳቦች ባይምሮ ይመላለሱ ጀመር። ከእነዚያም መካከል ምናልባት ችግር ያጋጠመው ሰው ይሆናል አልኩና ደግሞ ዳግመኛ ሊጎዳኝ የመጣ ይሆናል አልኩኝ በልቤ። ቢሆንም ግን በመጀመሪያው ሀሳቤ ተስማምቼ በሩን ልከፍት ተጠጋውና ዳግመኛ እስኪንኳኳ ጠበቅኩ። በአሁኑ ግን ከበፊቱ በበለጠ በኃይል ተንኳኳ። እኔም ደነገጥኩና ማን ነው አልኩኝ። ግን ምንም መልስ አላገኘሁም። ደግሜም ጮክ ብዬ ማን ነው አልኩኝ። አሁንም ግን መልስ አላገኘሁም። መንኳኳቱም ቆመ። ግራ ተጋባሁና ትንሽ ጠብቄ በሩን በጨረፍታ ከፍቼ ስመለከት ማንም አልነበረም።
ወዲያውኑም በሩን በደንብ ከፈትኩት። በዚያ ጊዜም በበረዶ ላይ የእግር ኮቴዎች ተመለከትኩና እርዳታ ፈልጎ ያልተሳካለት ሰው ቢሆንስ ብዬ አሰብኩና ጫማዬን አድርጌ የእግር ኮቴዎችን መከተል ጀመርኩ። ኮቴዎችን ስከተል ቆይቼ አንድ ቦታ ላይ ኮቴዎች ያበቃሉ። ከዚያ በኋላ የእግር ኮቴም ሆነ የመኪና ጎማ ቅርጽ ምንም አይነት ወዴት እንደሄደ የሚያሳይ ፍንጭ አልነበረም። በዚያ ተደናግጬም እየሮጥኩ ወደ ቤት ሄድኩና በሩን ዘጋሁት። ገና ሐሳቤን ሰብስቤ ሳልጨርስም በሩ ዳግመኛ ተንኳኳ። ደነገጥኩና ጓደኞቼን ጠራኋቸው። እነሱም መጡ። በዚያ ጊዜም በሩን ስንከፍት ማንም አልነበረም። ቀድሞ የነበሩት የእግር ኮቴዎችም አልነበሩም። ስለ ነገሩም ለጓደኞቼ ብነግራቸው ሊያምኑኝ አልቻሉም። ህልም ነው የሚመስለው። ለነገሩ እኔም እስካሁን ህልም እየመሰለኝ ነው። እኔ የአስር ዓመት ልጅ እንደነበርኩ የአንድ ዓመት ታናሽ ወንድም ነበረኝ። ታዲያ ክፍላችን እየታደሰ ስለነበር ታችኛው የእንግዳ ክፍል ከምድር በታች ባለው እንድንተኛ ተደረገ። ታዲያ ትንሽም ቢሆን ፍርሃት ወረረኝ፣ ምክንያቱም ክፍሉ ጨለማ ስለነበር ነበር። ታዲያ ተኝቼ እያለ በሌሊት ታናሽ ወንድሜ እያለቀሰ ይቀሰቅሰኝ ጀመር። አሁንም ታች መተኛ ታስፈርቶት እንደሆነ በማሰብ ዳግመኛ ተመልሼ ተኛሁ። በቀጣዩ ጊዜ ግን በጣም እያለቀሰ ሳይሆን እየጮኸ ቀሰቀሰኝ። በጣም ደንግጬም ወደ እሱ ሄድኩኝ። እሱም አልጋው ላይ ቆሞ ወደ አንድ አቅጣጫ እየጠቆመ ይጮኋል። ወደሚጠቁመው አቅጣጫም ስዞር ወደ አንድ ጨለማ ክፍል ነበር ይጠቁም የነበረው። ጨለማው ከባድ ፍርሃት ለቀቀብኝ። ከየት መጣ ሳልለው ፍርሃት ወረረኝ። ወዲያውኑ ከጨለማው ክፍል ድምፅ ሰማው። አንድ ነገርም ወደኛ እያየ እንደሆነ አሰብኩ። በዚያም ቅጽበት ታናሽ ወንድሜን ይዤ ከክፍሉ በፍጥነት እየሮጥኩ ወጣሁ። ከዚያ በኋላ ምድር ቤት ውስጥ ገብቼ አላውቅም። እስካሁንም ድረስ ያን ጊዜ ሳስበው በጣም ያስፈራኛል። የዛሬ ቪዲዮዬ ይህንን ይመስል ነበር። ከነዚህ አምስት አስፈሪና አስደንጋጭ የእውነተኛ የህይወት አጋጣሚዎች ውስጥ እናንተን ይበልጥ ያስገረማችሁና ያስደነግጣችሁ የትኛው ነው? ኮሜንት ጋር ጻፉልን። ቪዲዮውን ከወደዳችሁ ላይክ እና ሼር ማድረግ እንዳትረሱ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግና የደውሏን ምልክት በመጫን በየጊዜ የምንለቃቸው የተለያዩ ይህን የመሰሉ አስገራሚ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እናመሰግናለን።